ሰላምና ጤናው ብዝት ይበልላችሁ ክብራን ይኖር ዓለም ቤተሰቦች እንደምን ቆይታችኋል? ለሰዓቱ የተመረጡ ድርድር ዘገባዎችን ይዘን መተናል። በቅድሚያም አብይቶቹን ላስደምጣችሁ። ጀነራል አበባው ታደሰም እየሰጡት ማሳሰቢያ ምንድነው? ይሄንንም በዝርዝር እናስደምጣችኋለን። ክብራን ቤተሰቦች ቻይና ለዩክሬን ያደረገችው ስድጋፍ ምንድነው? እናስደምጣችኋለን። ሚስቱን ስለገደለው ልዩ ኃይል የያዝንላችሁ ዝርዝር መረጃ ለም እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ክቡራን ኖራለም ቤተሰቦች የጦር ኃይሎች ምክትል ጠቅላይ ታማዦር ሹም ጀነራል አበባው ታደሰም ለመራብዝ ከህግ ማስከበርና የህልውና ዘመቻ እስከ ዘመቻ ለህብረ ብሔራዊ አንድነት ከፍተኛ ድል ያስመዘገበ መሆኑን ገለጹ። በመራብዝ ለሰራዊት አመራሮች የወታደራዊ ሳይንስና የአመራር ጥበብ ስልጠና መሰጠቱን ይፋ ተደርጓል። ጀነራል አበባው ስልጠናውን ለወሰዱ አመራሮች እንደተናገሩት የመራብዝ የሰራዊት አባላት እና አመራሮች ከህግ ማስከበርና የህልውና ዘመቻው ጀምሮም እስከ ህብረ ብሔራዊ አንድነት ዘመቻ የተሰጣቸውን ተልዕኮ በድል በመወጣት ሀገርን ከብትና ህዝብን ከእልቂትና ስቃይ መታደግ መቻላቸውንም ገልጸዋል። ጀነራሉ አሸባሪ ህወሓት ቡድን ሀገራችንን ለማሸበር የከፈተብንን ጦርነት መቀልበስ የተቻለው ከአመራር እስከ ታችኛው የሰራዊት አባል ባለው የሀገር ፍቅር ስሜትና ቁርጠኝነት መሆኑንም ነው የገለጹት። አመራሩ ሁለገብ ብቃትና ልምድ ሲኖረው የሚመራውን ክፍል በስልጠና ያዘጋጃል ያሉት ጀነራል አበባው ሰራዊት ሰልጥኖ ለግዳጅ ዘግቶ ሆኖ ሲጠብቅ ውጊያውን ባጭር ጊዜና ባንስተኛ ኪሳራ ድልን ማስመዝገብም ይቻላል ሲሉ ነው የተደመጡት። የዙ አመራሮች በስልጠና ያገኛችሁትን ወታደራዊ አመራር ጥበብ ወደ ተግባር በመለወጥ ቀጣይ ለሚሰጣችሁ ግዳጅ ራሳችሁንና ሰራዊቱን ማዘጋጀት ይኖርባችኋልም ሲሉም ነው ማሳሰባቸውን ከመከላከያ ሰራዊት ያገኘነው መረጃም የሚያመለክተው። የመራብዝ ዋና አዛዥ የሆኑት ሌተናል ጀነራል መሰለ መሰረት ስልጠናውን ለወሰዱ አመራሮች የምስክር ወረቀት ማበርከታቸውንም በመግለጫው ተያይዞ ይፋ ተደርጓል። ቻይና ለዩክሬን ተጨማሪ 1.6 ሚሊዮን ዶላር የሰብአዊ ድጋፍ ልታደርግ መሆኑን ቃል አቀባዩም አስታወቁ። የሚኒስቴር ቃል አቀባዩ ዋንግ ዊንቢን በዛሬው ዕለት እንዳስታወቁትም ቻይና ለዩክሬን ሰብአዊ እርዳታ የሚውል የ10 ሚሊዮን ዩዋን ወይንም 1.6 ሚሊዮን ዶላር ድጋፍ ልታደርግ መሆኑን ገልጸዋል። ይፋ የተደረገው የእርዳታ ገንዘብ የዩክሬንን የሰብአዊ እርዳታ ፍላጎት እናም የጦርነቱን መባባስ ታሳቢ ያደረገ መሆኑንም ቃል አቀባዩ ገልጸዋል። ቻይና በሩሲያና በዩክሬን ግጭት ለደረሰው የዜጎች ጉዳት ትኩረት ሰጣለች ያሉት ዋንግ የዓለም አቀፍ ማህበረሰብ የሰብአዊ ቀውሱን ለመቋቋም ከፍተኛ ትኩረት ሊሰጥ ይገባልም ሲሉ ተደምጠዋል። ቻይና ለዩክሬን ያለውን ሁኔታ በማቃለል ረገድም ገንቢ ሚና መጫወቷን ትቀጥላለች፣ ሰብአዊ ቀውሱን ለመከላከልም ቻይና የራሷን ጥረት ታደርጋለች ማለታቸውንም ሲጂቲኤን በዘገባው አክሎ ገልጿል። አቶ ሙስጠፌ መሐመድ ከተባበሩት መንግስታት ድርጅት ሉጋር የልማት ፕሮጀክት ለመስራት ተፈራረሙ። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከሉኩ የስራ ኃላፊዎች ጋር በዘላቂ ልማት ዙሪያ ላይ ከተወያዩ በኋላ ስምምነት ተፈራርመዋል። የተባበሩት መንግስታት ድርጅት ልዑካን ቡድን ከክልሉ መንግስት ጋር በዘላቂ ልማት ፕሮጀክት ላይ የሁለትዮሽ ስምምነት የተፈራረሙ ሲሆን በክልሉ የተከሰተ ድርቅ በህብረተሰብ ህይወት ላይ ካደረሰው ተጽዕኖ መልሶ ለማቋቋምና ዘላቂ የልማት መርሃ ግብሮችን ለመተግበር የሚያስችሉ ፕሮጀክት በማቀድና በመተግበር ላይ መግባባት ላይ ተደርሷል። የገዛ ሚስቱን የገደለው የልዩ ኃይል አባል በ13 ዓመት እስራት ተቀጣ። በአሶሳ ከተማ አስተዳደር ወረዳ 2 ቀጠና 2 ነዋሪ የሆነው የቤንሻንጉል ክልል ልዩ ኃይል አባል ሳጅን መኮንን ካሳ ደስታው የ28 ዓመት ወጣት ሲሆን ማክሰኞ ታህሳስ 03/04/2014 ዓ.ም በግምት ከምሽቱ 3 ሰዓት ላይ የ80 ሚስቱን በመግደሉ በእስራት ተቀጥቷል። ተከሳሹ በእለቱ ልዩ ቦታው ግብርና ሰፈር ተብሎ በሚጠራው አካባቢ ባለቤቱን ወይዘሮ አንጓት ለገሰ ጭካኔ በተሞላበት መልኩ በቤቷ ውስጥ ያለች ደረቷ ላይ በአንድ ጥይት በመምታት ገድሏታል። በዚህም በፈጸመው ከባድ የሰው መግደል ወንጀል የተከሰሰ ሲሆን የአሶሳ ከተማ አስተዳደር ፖሊስና አቃቤ ሕግ የምርመራ መዝገቡን በሰውና በሕክምና እንዲሁም በተያዘው ኤግዚቢት በማረጋገጥ ክስ መስርተዋል። ከፍተኛ ፍርድ ቤትም በቀን 07/07/2014 ዓ.ም
በኋላው ግልጽ የወንጀል ችሎት ግለሰቡ ጥፋተኛ ሆኖ በመገኘቱ በ13 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ክቡራን የኖራለም ቤተሰቦች ለሰዓቱ ብታደምጧቸው ብለን ያዘጋጀንላችሁ ዝርዝር ዘገባዎች እነዚህ ነበሩ። ከሰዓታት በኋላም በሌሎች መረጃዎች እንመለሳለን። እስከዛው በያላችሁበት ያለም ዳርቻ ሁሉ ቸሩ ይግጠማችሁ።